ማን አጎቴ ያናደደው አጎቴ ያናደደው ቡቻ ቡኖ ቡቻ ሳሚ ባባ የሚያንተ ስም ነው አይደለ? ባባዮ ያ ወስም አጎቴ አንተ የእናቴን ስም ወሰድከን እንዳይልህ ጥንቃቄ አድርግበት። ባባ ቡቻ ትልቅ ልጅ እኮ ነው የሚመስለው እንደዚህ ሲያምር ቡቻ አንቺ እኮ ልዩ ነሽ ልዩ አንተ እኮ በቃ ልዩ ነህ ልዩ የአባባ ልጅ የአድማሱ ልጅ አታ ቡቻ ቡና ቡቻ